ኑን ተዋውስ መልካሙን እንጋራ ዲናችንን እንወቅ አለብን አደራ السلام عليكم ورحمة الله فتكونات آلين إيتتأيفة إيراك أنا إيشكك ودا فلقانا دسبلوات يفتتاكي مسل يفتشي قمد بجوايا اللي مسل لبيت وامك أم من المسوات يالكفلتشنا قد يلش يهونتش يمسل يميقر مينقن እሱ ካንድም ሁለት ይፈቷል ግን ፈትኮ ነው ሲሉት ሲተቹትም ሆነ ሲጠየፉት አልሰማሁም እሱማ ምን አለበት እዳ የለበት ዒዳ የለበት በፈታ በሳምንቱ ሌላ ያገባል ሲፈልግም ይፈታል መልሶ ያስራል መልሶ ይፈታል መጫወት በሌለበት ነገር ይጫወታል وديا بسيتوج قداي الله انفرو يلالو حبيبي عليه الصلاة والسلام سلما بتوجات شويج وحلو سلن نرسو عدرا يلالو زاري لاي مفتات برك عيد اللم اندقا بتجهولو لفتشم بيدقى سنورو قد باي النبر ولاجبت لي الناتوج لجوجات شو قنا ساقبو የፍች ነገር ያስጨንቃቸዋል ለዚህም ነው ጎረቤትና እናት የማይፈታ የማይመታ ይስጥሽ ብለው የደረሰች ልጃገረድ የሚመረቁት ምስኪን እህቴም አሚን ትላለች ጥድፍ ውድክ ብላ ያውም ባልተገኘባል ለሴት ልጅ ፍቺ ትልቅ ስጋቷ እንደሆነ ግልጽ ነው ሞገደኛ ባልም ليلى فرحاتها نو الله كلن يقرالن فتنات سيلو قالو راسو يكبدال مسلاچو كقالو بلاي دغمو ليلوچ سوچ كبالوا لتفاتاچ سيت يالاچو املكاكت ماسچنق فتنات هلال فتشي بجوا ياللي مسل ቤቷን በጇ ከስሩ ነቅላ የጣለችና ያፈረሰች ይመስል የፍቺ ኃላፊነቱን ሙሉ በሙሉ እሷ ያወሰደች ይመስል ኪሳራው ከግለሰብ አልፎ ለማህበረሰብ የሚተርፍ በመሆኑ ፍቺ በእስልምና የማይወደድ ድርጊት ነው በመከራ ነው የተፈቀደው ምክንያቱም ነገሮች ከአቅም በላይ ሲሆኑ ከጥቅሙ ይልቅ ጉዳቱ ሲያመዝንና ሁኔታዎች ሲከብዱ በእሳት ውስጥ ኑሩ አይባል ስለሆነም ፍቺ ተፈቀደ ሰው ከመይችለው በላይ አይገደድምና እየተጠላም ቢሆን ተፈቅዷል ትዳር ቤተሰብ የሚመሰረትበት የባልና ሚስት ትልቅና የተቀደሰ ፕሮጀክት ነው ለዚህ ፕሮጀክት ስኬት የሁለቱም ድርሻ ወሰን እርግጥ ነው እንደማንኛውም የምድራችን ፕሮጀክት ሁሉ ትዳርም ጥሩ ሆኖ ፍሬ ሊያፈራ አልያም መጥፎ ሆኖ መንገድ ላይ ሊቀር ይችላል ትዳር ስኬት ቢሆን ፍቺ ውድቀት ነው አንድ ፕሮጀክት ያልተሳካለት እንደሆነ የሰው ልጅ ማዘን መተከዙ ግድ ነው የማያዝን የማይተከዝ ካለ መጀመሪያውኑ አምኖበት ገብቶበታል ለማለት ይከብዳል እህቴ ሆይ ጸንቶ እንዲቆምና ዘላቂነት እንዲኖረው ብለሽ ብዙ የለፋሽለት ትዳርሽ ባይሳካ ሐዘንሽ አይብዛ መፋታት የዓለምም የነገርም ፍጻሜ እንዳይደል ወቂ አንድ ነገር ላይመለስ ከሄደ በኋላ እንደ አዲስ ሌላ መሰረት መጀመር ግድ ይላል ህይወት እንዲህ ናት እንግዲህ ያንዱ መንገድ መጨረሻ የሌላው መንገድ መጀመሪያ ነው
እናም አንቺ ከሌሎች ጋር በራስሽ ላይ ተደረበሽ ፈትነኛ ትበይ። በስነ ልቦና ጠንካራ ሁኚ። ህይወትሽ ሳትቆም አትቆሚ። ሞራልሽ አይሰበር። ልብሽ አይሸበር። እግርሽ አይተሳሰር። መንፈስሽም አይዳከም። ሐስቢላህ ወኒዕመል ወኪል። ኢንሻአላህ ለበጎ ነው። እናታችን ኸዲጃ ፈት ነበሩ። ግና የዓለማችን ምርጡ ሰው ነብያችን አለይሂ ሰላቱ ወሰላም አገባቸው። ኡሙ ሰለማ ባልዋ ሞተ። ባልዋን እጅግ አድርጋ የምትወድ መልካም ሴት ነበረች። ከርሱ የበለጠ ሰው እንደማታገኝም ታስብ ነበር። ትዕግስትና ተስፋዋ መልካም ነበር። ኋላ ላይ አላህ ሱብሓነሁ ወተዓላ መልእክተኛውን ሸለማት። የነቢዩ ዓለይሂ ሰላቱ ወሰላም ልጅ ሩቅያ በግፍ ተፈታች። ታላቁ ኸሊፋ ዙኑረይን ዑስማን ብኑ ዓፋን አገቧት። ፈትነኝ አትበይ። ወዜን ጨርሶ ውበቴን አርግፎ አካሌን በልቶ አውጥቶ ጣለኝ ወረወረኝ አትበይ። ቅስምሽ አይሰበር። ብሶትሽም ለቅሶሽም አይብዛ። በአንድ አላህ የምታምኚ ሙስሊም በመሆንሽ ሲበዛ እድለኛ ነሽ። ፍጹም በሆነ መልኩ በጌታሽ ተመኪ። የሰው ጥገኛ አትሁኚ። በሁለት እግሮችሽ ቆሚ። ራስሽን ቻይ። የፈጠረሽ አምላክ አይጣልሽ እንጂ ሌላው ቀላል ነው። እሱ ለሁሉም የሠራውን ሰጪ ነው። ሁሉ ነገር በሱ እጅ እንዳለ አስቢ። በገዛ እጅሽ አትታሰሪ። ተነሺ፣ መልካም ነገር ጀምሪ። ካለፈ በኋላ ያለፉትን ነገሮችን እርሺ። ራስሽንም በተለያዩ ነገሮች ቢዚ አድርጊ። ብቸኝነት አይሰማሽ። መጥፎ ሐሳብ አይውረርሽ። ልጅ ካለሽ መጽናኛሽ ይሁን። ቤተሰብ ካለሽ ገብተሽ ኻድሚያቸው፣ ዱዓቸውን ሸምቺ። አዎን፣ ሁሉ ነገር የወሰነው አላህ ነውና ሐሳብሽ አይብዛ። አትቆዝሚ፣ አትስነፊ። ሐሳብሽን አራግፈሽ ተነሺ። ነገም ሌላ ቀን ነው። ጥሩ ስናስብ ጥሩ እናገኛለን። አፈር ልሰንም እንነሳለን። አላህን በጥሩ ማሰብ ነው የሚሻለው። እሱም ብዙ መልካም ነገር አለው። ቢጠብቁት የማይቀር እሱ ብቻ ነው። የነገሩትን የማይረሳ ከእርሱ በቀር ማን ነው? ማነህ ወዳጄ? ፈትናት ማለት ኃይለኛ ናት ማለት አይደለም። አስቸግራ ተደባድባ ነው የወጣችሁ ማለት አይደለም። እንዝላልነትም አምሯት ለትዳሯ ክብር ሳትሰጥ ቀርታም አይደለም። እህትህን በክፉ አትጠርጥራት። አዳምጣት፣ ተረዳት፣ ተገንዘባት፣ አትሸሻት። ወዳጄ ሆይ ትዳር አንድ የሥራ ዘርፍ ቢሆን ተፈታች ማለት ጥሮታ ወጣች ማለት አይደለም። አበቃላት፣ ዳግም አታገባም፣ የማግባት ፍላጎትም የላትም ማለት አይደለም። የግፍ ማዕበሉ ተጭኗት ዳር ላይ ቢጥላት እነርሱም ተባብረው ፈትናት አሏት። ከማኅበረሰቡ አገለሏት። ጥሩ ስሜት የማይሰጥ ስም ሰጧት። እኔ ግን እንዲህ ይመስለኛል፣ ይህች እህታችን ከማንም በላይ መሰተርን፣ ዳግም በሁለት እግሯ መቆምን፣ ቤት መሥራትን፣ ልጆች ማሳደግን፣ እስላማዊ ቤተሰብ መመሥረትን፣ ብዙ መልካም ነገሮችን ትመኛለች። ሸፋኝ አዛኝ የሆነ ጥሩ ባልንም ትናፍቃለች። ወዳጆቼ ሕይወት ለብቻ ሊጨርሷት ከባድ ናትና ዱንያም ሩጫ ናትና አንድዬ ጌታዬ አምላኬ መልካም አሯሯጭ አይንፈጋችሁ። በየትኛውም ዓይነት የሕይወት ችግር ላይ ለምትገኙ ሁሉ አላህ መላውን ይስጣችሁ፣ ሕመሙንም ያቅልላችሁ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ሱብሓነከ አላሁመ ወቢሐምዲክ
أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.